ሰላም ሰላም፣ ጤና ይስጥልኝ ውድ የቲቪ ተከታታዮች እንደምን አላችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ አማን? ያው እንግዲህ ህይወት አፕ ኤንድ ዳውን እጅ ውጣ ውረድ የበዛበት በተለይ ደግሞ በታዳጊ ሀገር በተለይ ደግሞ እንደ ኢትዮጵያ አይነት ባለ ሀገር ውስጥ የኢኮኖሚው ፖለቲካ ማህበራዊ ምስቅልቅል ባለባት ሀገር ውስጥ ያ ህይወት ውጣ ውረድ ከፍ ይላል። ነገር ግን ቻለንጅ ዘ ቻለንጅ ኢትሰልፍ ይል ዘንድ ችግሩን ቻለንጁን ውጣውረዱን ራሱን ፈተናውን ፈትኖ ማለፍ ከእያንዳንዱ ኢትዮጵያዊ ይጠበቃል። የሰላም ታሪክም ይህን ነው የሚያሳየው። ህይወትን ዛሬም ትላንትም እየተሳፈጠ ይገኛል። በመላ ወረዳው አእምሮ እንደተበላሸና እንደተበደለ ተወራ። ዜናውን ሰዎች እየተቀባበሉ አስተጋቡት። እለቱ ቅዳሜ ነው። ሰላም በስፖርት ጡንቻውን ማጠንከር ተያይዞታል። ከጭንቀቱ ብዛትም ብቻውን ከክፍል ሙዚቃ ከፍቶ ይደንሳል። ቤተሰቦቹ፣ ወዳጅ ዘመዶች ሁሉ በሰላም ልባቸው በሐዘን ተሰብሯል። ሰላም በአካባቢው ታዋቂ ብሩህ አእምሮ ትልቅ ተስፋ አለው የተማረ ነበር። ዛሬ ግን ሁሉም ጤና እንዳጣ ከንፈሩን በመምጠጥ ማውራት ሆነ። ሰላም የባህል መድኃኒት የጠንቋይና ቃልቻን እጅግ አጥብቆ ይጠላቸዋል። የሰኔው ዝናብ እያስገመገመ ነው። ሌት ሲዘንብ አድሮ ጠዋት ፀሐይ ወጣለች። ከሚወደው አጎቱ ከአቶ ልዑል ጋር አረም ያርማል። አንዳንዴም እህሉን ይነቃቅል ጀመር። ሰላም ዛሬ እርሻ ከኔ ጋር እንሄዳለን። እሺ አጎቴ። ድንገት አይኖቹን ወደ ቤቱ ላካቸው። ጥቁር እንግዳዎች አየ። ሰላም ተገረመ። ጤነኛ እንደሆነ እርግጠኛ ነው። እነዚህ ሰዎች እነማን ናቸው? ሰላም ጠየቀ። ከጥያቄ ቁጣ አዘል ድምፅ አለው። አረ ዝም ብለው እንግዳ ናቸው፣ ልዑል መለሰ። ሰላም እነዚህ አዋቂ ነን ባዮች እንዳይሆኑ። እያንዳንዷን በድንጋይ ጭንቅላቱን ሳልቦቅስለት ወደ ቤቱ ይመለስ። ሰላም ቀጭን ወታደራዊ ትዕዛዝ አስተላለፈ። አይነኩም፣ ይልቅናና ቤቴ እንሂዳ። እንጀራ በልተ ወደ እርሻ እንሄዳለን። ሰላም እሺ፣ ጥሩ ጥሩ። ግሩም የሆኑና ግሩም የሆኑ ጽሑፎች እየጻፈ ነበር። ግራ ገብቶታል፣ ተጨናንቋል። ድንገት አጎቶቹ በሙሉ ከበው ታየ። ወዲያውና እጁንና እግሩን እጅግ ዘግናኝና አሰቃቂ በሆነ መልኩ አሰሩት። ንዴቱ ከቁጥጥር ውጭ ሆነ። ጭንቀት፣ ጥላቻ፣ ተስፋ መቁረጥ፣ ችግር፣ ከፍተኛ የአእምሮ መረበሽ ልቡንና ጭንቅላቱን አወከው። ውስጡ ሰላም አጣ። ከፍተኛ የሆነ ፍርሃት አደረበት። የዋህ ልቡ የተቸነከረበት ሰንሰለት ለመፍታት ተፍጨረጨረ። ፊቱ በቁጣ ወደ አውሬነት ተቀየረ። ያ የሚያምርና ብርሃን የሚፈነጥቁ አይኑ በቁጣ ወደ ውጭ ወጣ። የተለያዩ ዘፈኖችን ጮክ እያለ ይዘፍን ጀመር። ሰላም አእምሮ ታወከ የሚለው ወሬ በመላ አካባቢው አስተጋባ። ሽንት ቤት ለመውጣት ፈለገ። ማን ይፍተው? ጥፊው፣ ዱላው፣ ግርፋቱ ተፈራረቀበት። አባቱን ክፉኛ አምርሮ ጠላ። የንታ ጳውሎስ ረዥም ሪዛቸውን እየፈተሉ መፍትሄ ስራ የተሰኘ መጽሐፍ ከደጋገሙ በኋላና ሰላም አሉት። ሰላም በስርዓት ተሳለመና እኔ ደህና ነኝ፣ እጅግ ጤነኛ ነኝ። እንዲህ በምዘነግ ሁኔታ አትሰሩኝ፣ ፍቱኝ። አንጀት በሚበላ የድምፅ ቅላጼ ለመናችሁ። ችግሩን የሚረዳለት ሰው ግን አንድም የለም። ሰው ሁሉ ጭራቅ ሆነበት። ሁሉንም ሰይጣኖች በተለይ መርጌታ ጳውሎስን ይዘልፋቸው ጀመር። አንተ ጠንቋይ ቤት፣ ክርስቲያን አርካሽ፣ ሰው ተብታቢ፣ ደብተራ መናጤ፣ ብዙ ነገሮችን የስድብ ናዳ አወረደባቸው። ሀይ ልጄ ተይዞ አይደል አሉ። ለሳቸው ሰላም የአእምሮ መረበሽና ጭንቀቱን
በሰይጣን እንደለከፈው አድርገው አሰቡና በለስላሳና መረዋ ድምፃቸው ሕይወቱን እንዳከተመ ተረዳ። ተስፋም ቆረጠ። ከስቃዮች ሁሉ ቁም ስቃይ ጣረ። የነካ የመከራ ፍዳ፣ የመከራ ናዳ ህሊናው ከሚችለው በላይ የሀሳብ አለመረጋጋት አጋጠመው። ስራው ሌት ከቀን መጮ ሆነ። ትክክለኛ የእብደት ምልክትም እየታየበት መጣ። ሰላም ሊጠይቀው የመጣውን ዘመድ ሁሉ እጅግ በሚያሳፍርና በሚያዋርድ ስድብ ይዘልፍ ጀመር። አብዛኞቹ ከነፈራቸውን እየመጠጡ ያዝኑ መሆናቸውን ሲገልጹለት እያሾፉ ይመስለውም ጀመር። ርኅራሄ፣ ፍቅር፣ እምነት፣ ተስፋ አጣ። ባዶነት ምድራዊ ሲኦል ውስጥ ያለ መሰለው። በታሰረ በማግስቱ አቶ ሙሉ ዲያቆናትን፣ ቀሳውስትን፣ መርጌታዎችን ሰብስበው የቅዱሳን ገድሎችንና ድርሳነ ሚካኤልና ሌሎችንም ሃይማኖታዊ መጻሕፍትን በማንበብ በተለያዩ እንጨቶችና አለንጋ ሰውነቱ እንዲገለበጥ ፍዳውን አሳዩት። በጣም ገረፉት። ዓላማቸው ሰላምን ከያዘው ሰይጣን ማዳን ነው። ስለሆነም ጨከኑበት። ተገረፈ፣ ተደበደበ፣ ስቃይና ፍዳን ተቀበለ። እየተቀባበሉ ቀሳውስቱ፣ ዲያቆናት ልቀቅ እያሉ በመስቀል በተለያዩ አለንጋዎችና የተለያዩ ጨንገሮች ጀርባው እስኪላጥ ድረስ ይገርፉት ጀመር። ሰላም እንዲያ እየተደበደበና 3-4 በርሚል ውሃ በሰውነቱ እየተደፋበትም አጥንት በሚሰብር ስድብ ያሽጎደጉደው ጀመር። አህዮች፣ ቆማጦች፣ አስጠሊታዎች፣ የማህይማን ስብስብና ጠንቋዮች፣ እናንተ ባሪያዎች፣ ምንም አይገባችሁ። እነዚህን የዘለፋ ስድቦች ያሽጎደጉዳቸው ጀመር። በጸያፍ ቃላት ከሊቅ እስከ ደቂቅ፣ ከዲያቆን እስከ መርጌታ መላ ሊጠይቀው የመጣን በቃላት ጦርነት መግፈፉን ቀጥሏል። ቀሳውስትና ዲያቆናት የት አገኘው ምን ተናገር ተናገር እያሉ የያዘውን ሰይጣን ለማስለቀቅ ደፋ ቀና ማለቱን ተያይዘውታል። ከፍተኛ ጸሎት ተጸልዩዋል። የአካባቢው ሰዎች በሺዎች የሚገመቱ ሁሉም በጸሎት በሐዘን ውስጣቸው ተሰብሮ አይን አይኑን ያዩታል። አይቼ ሰብ ነው እንጂ የተረገመ አገር ሰው አይወጣበት፣ ተረግሟል እኮ አገራችን። አሽከሩ ማበዛው እንጂ ገና ምንም ሳያውቅ ሰማይ ሰማይ አለ። አይ ትምህርት፣ አይ ትትና፣ ሰው አክባሪነቱ ደግሞ እኮ የሚገልና የሚያስተኛ በሽታማ እኮ ተመስገን ነው። እነዚህ አረፍተ ነገሮች መላ ያለፋጣ ቁሳ የመነጋገሪያ አጀንዳ ሆኑ። የሰላም አባት አቶ ሙሉ ያ ጠይም ፊቱ ወደ ጥቁርነት ተቀየረ። ስጋው በእንግልትና በሐሳብ መከራ መነመነ። ልቡም ተሰበረ። ተስፋ አቋረጠ። ታምሩን እኔንም አገሩን ይጠቅማል ያለው ልጁ ተምሮ አገሩንና ወገኑን እኔንም ይጠቅማል ያለው ልጁ ሳይማር በመከራ ያስተማረው ልጁ በከፍተኛ ስቃይና አደጋ ሲወድቅ ክፉኛ አዘነ። ሰላም፣ እግዚአብሔር ይማርህ። ምንድን ነው የሚሰማህ? ምንም፣ ደህና ነኝ። የታመመ ህዝብ ሰው ታማሚ መስሎ ይታየዋል። አየህ አይደል? የጻፍኳቸው መጽሐፍት፣ ያገኘሁትን ግኝት፣ ትላንት የኤችአይቪ ኤድስን መድኃኒት ላይ ሳገኘው ደደብ ስለሆንክ መገናኛ ብዙሃን አትከታተልም እንጂ ዝናዬ ከዓለም እስከ ዓለም እየናኘ ነው። የወደፊት የምርምር ስራዎችን የሚያተኩሩት ዓለም ያለ ጦርነት እንዴት መኖር ትችላለች ላይና አሸባሪዎች ከያሉበት የሚያድን መድኃኒት መፈብረክ ነው። ሰዎችን ልዝብ የሚያደርግ መድኃኒት በመስራት ላይ ነው። ሼክስፒር ታውቀው የለ? ጓደኛ ይሁን አላው። እንዴት አይነት ጥሩ ልጅ መሰለ! ልብሶቹ የነብር ቆዳ ናቸው። ጥንካሬው ልክ እንደዘው ነው። ቂቂ እያለ እውነቴን እኮ ነው። ሰላም እንዲህ ሲናገር እውነትም ታዋቂ ሰው የሆነ ያህል ይሰማዋል። አንዳንዴ ለራሱ እኔ ሼክስፒር ነኝ ይልና ራሱን እንደ ደራሲ ይቆጥረዋል። አንዳንዴ ደግሞ ራሱን ሽፍታ፣ አንዳንዴ ልክ እንደ አፄ ቴዎድሮስ ሹሩባ ተሰርቶ አገርን አንድ ሲያደርግ፣ ትልቅ ራዕዮችን ሲነድፍ፣ አገር የምትገነባበትን አቅጣጫ ሲያሳይ ንጉሥ የሆነ ያህል ይሰማዋል። ምርጥ አርቲስት እንደሆነም እርግጠኛ ነው። ወቅቱ ክረምት ነው። ያለማቋረጥ የሚለቀው ዝናብ መሬትን ጭቃ በጭቃ አድርጓታል።
የገጠማቸው መሬት አረንጓዴ ሆናለች። ጉምና ጭጋጉ፣ ደመናውና ዝናቡ ቅስቃዜው አጥንት ዘልቆ ይሰማዋል። የሰላም አያት እሙሃየው ብዳ በልጅ ልጃቸው ህመም ክፉኛ ልባቸው ታውቋል። አይዞ ልጅ፣ ምኑ ነው ይነካብኝ? ሰላም በመበሳጨት ባክሽ ደና ነኝ፣ እኔ አልታመምኩም ደና ነኝ። መድኃኒዓለምን ይልቅስ ባህር ዳር በመሄድ እፈልጋለሁ እና እባክሽን ብር ስጭኝ። በእርግጥ ቆርማዳ ድሃ መሆንሽን አውቃለሁ፣ ግን ደግሞ ሰሞኑን ብር ስለማመርት አይዞች፣ ከድህነት በፍጥነት አወጣሻለሁ። አይ አባቴ ጊዮርጊስ፣ አይ ሰማዕቱ ጊዮርጊስ፣ ቅዱስ ጊዮርጊስ እባክህ ተለመነኝ፣ እባክህ ምሕረቱ ስጠው። እስኪን ካሄድ ጸበል ጠጣ፣ መድኃኒዓለም ከኔ ጋር ነው። ምንም አልኮንኩ። ጠጣ ልጅ፣ አይዞህ ትድናለህ። እውነት ነው፣ መድኃኒዓለም ካንተ ጋር ነው። እሙሃየው ብዳ በእጅጉ በጸሎት ፈጣሪያቸውን ጻድቃንና መላእክታትን ተማጸኑ። ልጃቸው ከክፉ ደዌ የሚለቀቅበትን ቀን ናፈቁ። ሙሉ ተስፋ ቆልጧል፣ ቆዳው ገልጥቷል። አይዞ ልጅ ይድናል፣ አይዞ ከሱ በላይ እኮ ነው የታመምከው ልጅ፣ አይዞ። የቤተሰቡ ድባብ በሐዘን ጸጥ ብሏል። ጸጥታውን የሰላም ድምፅ ካልሰበረው በቀር ወይ ይዘፍናል ወይ ደግሞ ይጮኋል። ሰላም ከሶስተኛ ክፍል እስከ ዘጠነኛ ክፍል የተማረባቸውና በማራኪ የእጅ ጽሑፍ አጣጣል የተጻፉ ደብተሮችን በስርዓት አስቀምጧቸው ነበር። በዚህ ህመም ምክንያት ይቀዳዳቸው ጀመር። ሰላም በሰንሰለት እግሩ ከተቸነከረ ጊዜ ጀምሮ ማህሌት ማህሌት የሚለው ስም ከአንደበቱ ተለይቶ አያውቅም። በምናቡ ማህሌት አምሮባት ስትመጣ ይዟት ወደ ሌላ ፕላኔት ሲሄድ ከፕላኔት ፕላኔት ሲሸጋገር ይታየዋል። ከእሷ ጋር እጅግ ደስ የሚል ፈንጠዝያ የተመላበት ህይወት ሲመራ ያስባል። እነዚያ የሚያምሩ እግሮቹ በሰንሰለት ተቸንክረው ከአንዲት ጠባብ ክፍል ታጉሮ እየየ ማለት የዘውትር ተግባሩ ሆነ። የተለያዩ ጓደኞቹ፣ ወዳጅ ዘመዶቹ ሐዘን ባጠላባት ድባብ እየመጡ ይጎበኙታል። ዜናው ከፍ አለ። ጥጋቡ፣ ደበበ፣ አበበ ብቻ ሶስቱ የልብ ጓደኞቹ ያን አስቸጋሪ ተራራማ መልክዓ ምድር ጭቃውና ዝናቡ ሳይገድባቸው እየመጡ ይጠይቁት ጀመሩ። አባቱ አቶ ሙሉ በሐሳብ ሰቀቀን ሰውነቱ ከስምኖ ከሰው ተራ ወጦ በየቃልቻና ጠንቋይ ቤቱ በየሃይማኖት ቤቱ በየጸበሉ ያዞረው ጀመር። ከአገር አገር ከክልል ክልል ከቦታ ቦታ የሚወደውን የእርሻ ስራ በመተው ከወንድሞቹ ጋር በመሆን የሞት ሽረት ያለበት ትግል ያካሄድ ጀመር። ከምንጊዜውም በተለየ መልኩ ወደ አምላኩ ይጸልይና ይለማመንም ጀመር። ቤቱን ደስታ፣ ፈንጠዝያ፣ ሳቅና ጨዋታ ከራቀው ወራት ተቆጠሩ። ሰላም የወፍራምና ለምለም ሰውነቱ ገረጣ። ስጋው አልቆ አጥንቱ በመቅረቱ ልብሶቹ አልገጥመዋሉ። የምድር ሲኦልን በውኑ አየ። ሰላም በሚወረውሯቸው የብልግና ቃላትና ስድብ ቁጥር ባለንጋና በቆመጥ አባቱ ስቃዩን ያበዙበት ጀመር። ጠዋት የመንደሩ ሰው ተሰብስቧል። ሰላም ከመንጋቱ በፊት በቅዠትና በአስፈሪ መንፈስ ሕሊናውን ሲናወጥ አድሯል። የሰዎች መሰብሰብ ሰላምን በአልጋ ላይ ወደ ኪቢና ጸበል ለመውሰድ ነው። በእግር ትሄዳለህ? የት? ወደ ጎንደር ለትምህርት። እሺ። የወው ሰላም በዚያ የስቃዮች ሁሉ ቁም ስቃይ፣ የከፋ ስቃይ፣ ቁም ስቅል ወደር የሌለበት መከራ ህይወት ውስጥ ሆኖ እንኳ ለትምህርት ያለው ፍቅር ከፍተኛ ነው። በእግሩ በመጓዝ ጸበሉ ቦታ ደረሰ። የት እንዳለ በትክክል አያውቅም። ከተለያዩ ቦታ በተለያዩ ምክንያት የመጡ ጸበልተኞች በአካባቢው ታድመዋል። የሃይማኖት አባቶች፣ ቅዱሳን፣ የገዳማት ሰዎች፣ የተለያዩ ቅዱሳን መጻሕፍትን ለታዳሚው ድምፃቸውን ከፍ አድርገው ይደግማሉ። የተለያዩ ገድሎችን፣ ድርሳናትን ይተርካሉ። ሰላም ረሃብ ረሃብ ይለዋል። ሆዱን የረሃብ ስሜት ይቦረብረውና ይቧጨው ጀምረዋል። ልብስን አውልቅ፣ ግባ። ሰላም እንደ ፍሪጅ እንደ ገባ ውሃ ቢቀዘቅዘውም ከበረዶ እጅግ የቀዘቀዘ ጸበል ቢሆንም ያለምንም ማንገራገር ልብሱን አውልቆ ተጸበለ። ምንድን? ሰላም ሰው ተናገር፣ አንተ ቀላጅ ተናገር፣ አንተ ሰይጣን የት ነው ያገኘው? የሚያጸብለው መነኩሴ የእንጨት መንሱስ ቀሎ እስኪሰበር ድረስ ግንባሩን ይፈልጠውና ይቀጠቅጠው ጀመሩ። የብረቱ
የእንጨቱ መስቀል ተሰበረ። ከጸበሉ እንደተመለሱ የአብነት ተማሪዎች ከሚማሩበት ቦታ ሰፈሩ። የተለያዩ ሰዎች ለመጠየቅ መምጣታቸውን አላቋረጡ። ከጠያቂ ሰዎች አንዱ ለዚህ በሽታ መፍትሄ ህመምተኛውን ማሰቃየት ነው፣ አይዞ ደብድቦ አሰቃየው፣ በርበሬ ጠነው፣ ያን የያዘው ሰይጣን ብን ብሎ ይጠፋል፣ እንዲሁም በበርበሬ ብታጥነው ነው የበለጠ ውጤታማ ትሆናለህ እያሉ የሚሰጡትን አስተያየት ተግባራዊ በማድረግ ደፋ ቀና ማለትን ያዘ። ሰላም ረሃብና ብርዱ፣ መከራና ስቃዩ፣ ህመሙ፣ የሰው ናፍቆት፣ ብቸኝነቱ፣ ባይተዋርነቱ፣ በአጠቃላይ ሰላም ሰላሙን አጣ። ለብዙ ሳምንታት በዚያ ሁኔታ አሳርፍደውን ካየ በኋላ ኪቢና ጸበል በጭልጋ ወረዳ ተንኩከል በተባለች ቀበሌ ትገኛለች። አካባቢው ቀይ አፈር የበዛበት ሲሆን እጅግ ውርጫማ የአየር ንብረት አለው። ከክረምቱ ወራት ጋር የአካባቢው የአየር ሁኔታ እጅግ ቀዝቃዛ ነው። የሰላም ሰውነት ይህን ቀዝቃዛ የሚቋቋምበት አቅም አጣ። እባካችሁ ምግብ ስጡኝ፣ እንጀራ እንጀራ፣ መልሳቸው የለም ነው። ሰላም ገሃነም እንደገባ ተረዳ። ሁሉም ነገር ለመውደቅ